ሰላም ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲቲቪ ቤተሰቦች እንደምን አላችሁ በእያላችሁ በሰላማችሁ ወደ ዕለቱ መረጃዎች አልፋለሁ ለዛሬ የማደርስላችሁ መረጃዎች ሁለት መረጃዎች ሲሆኑ የመጀመሪያው መረጃ በጣም አስገራሚ መረጃ ሲሆን ሁለተኛው ነገር ደግሞ እጅግ በጣም የሚሰቀጥቅ ለጀሮ ለመስማት የሚያስጠላ እንዲሁም ላይ ለማየትም የሚከብድ መረጃ ነው ሴት ልጅ ለአቅማ አዳሚ ያልደረሰ ወንድ ልጅን ስትደፍር ተገኝታለች እና እጅግ በጣም የሚያሳዝን በተለይ ደግሞ በሙስሊሙ ህብረተሰብ ታይቶ ተሰምቶ የማይታወቅ ጀብድ ሆኖ ቸዋል እና ይሄ ነገር ለመጀመሪያ ጊዜ የተከሰተ በመሆኑ እጅግ በጣም አለምን ህዝብን በጣም የያስቆጣ መረጃ ነው ወደ መረጃው ከማለፌ በፊት ሰብስክራይብ በማድረግ የሰባ ኢቲቲ ቤተሰብ የሆኑ ጠቃሚና ወቅታዊ መረጃ እንዲደርሰ ደግሞ የደወል ምልክቷን መጫ ነው ነ ርሱ ወደ መጀመሪያው መረጃ ሳልፍ ባሌ ወይንም የተዳራጋሪ እጅግ በጣም ከመጥን በላይ ስለሚያፈቅረኝና ስለሚንከባከበኝ ብላ የፍች ጥያቄ ልበፍርድ ቤት ያቀረበችው ጉደኛ ሴት ናትኝ እንግዲህ ማንኛውም ሴት የተዳራጋሪ ወይም ደግሞ ባላቸው በጣም እንዲወዳቸውና እንዲንከባከባቸው ይፈልጋሉ እች ደግሞ በተቃራኒው በጣም ስለሚፈቅረኝና በጣም ስለሚንከባከበኝ እጅግ ከመጥን በላይ ያለፈ ፍቅሩና እንክብካቤው እንድፈተው አስገድዶኛል ያለች ሴት ናትኝ ነገሩ እንዲ ነው አዲስ አበባ በኤፍቢቢሲ የተባበሩት አረብ ኤምሬት የተዳራጋደ ከመጥን በላይ ያፈቅረኛል በሚል ምክንያት የፍች ለመፈጸም ፍርድ ቤት የቀረበችው ሴት ብዙዎችን አስገርማለች እንደሚታወቀው ሁለት ጥንዶች ሶስት ጉልቻ ከመሰረቱ በኋላ ቀሪ ህይወታቸውን የአማራና የተሳካ እንዲሆን ዘንድ በፈቃቅና መተሳሰብ ይገባቸዋል ይሁን እንጂ ሰው ሆኖ የማይሳሳት የለምና በትዳር ህይወት ውስጥ በተለያዩ ችግሮች ምክንያት አለመግባባት ሲከሰቱ ይችላሉ አለመግባባቶችን ችግሮችን በውይይት መፍታት ሳይቻል ሲቀርም ጥንዶች በሽማግሌ አሊያም ደግሞ በፍርድ ቤት ዳራቸውን በስምምነት ያፈርሳሉ ሰሞኑን ከወደ አረብ ኤምሬት የተሰማ ዜና ግን በዚህ የተለየና በጣም እጅግ አስገራሚ ነው ባለቤት እጅግ ከመጥን በላይ ያፈቅረኛል በሚል እንዲሁም ደግሞ በፍቅር እንክብካቤ የመሆነውን አሳጥቶኛል ያለችው ሴት ፍች ለመፈጸም ፍርድ ቤት ቀርባ ተናግራለች ፍርድ ቤቱም ቀርባ በአንድ አመት የተዳር ሲያሳልፉ አንድም ቀን ተቆጥቶኝ አያቀ አይከራከረኝም የምለውን ሁሉ ያለማንገራገር ይፈጽምልኛል ከመጥን በላይ ያለፈው እንክብካቤውና ፍቅሩ የመሆነውን አሳጥቶኛል ስትል ቅሬታዋ ለዳኞች አስረድታለች በተጨማ ለምሳሌም የተለያዩ ጥፋቶችና ስትፈጽም እንዲሁም በተለያዩ መጥፎ ነገሮችንም ሳደርግ ይቅርታ ያደርግልኛለኝ ይቅርት ከማድረጉም በላይ እንክብካቤው የተለየ ነው ቤት እስከ ማጽዳት ድረስ ይደርሳለኝም እንክብካቤው ትላለች ሲ ለሆነም የባለት ዳር የፍቅርና እንክብካቤ ከአቅም በላይ ስለሆነ ፍርድ ቤቱ የፍች ጥያቄ ተግባራዊ ያደርግልኝ ስትል ጠይቃለች በሁኔታው የተደናገጠው ባል በበኩሉ ባለቤቱ የጠየቀችውን ነገሮች ሁሉ ያደረገው ለትዳር አጋሩ ጥሩ ባል ለመሆንና ህይወታቸው የአማረና ለማድረግ በማ ማለትም መሆኑን ለፍርድ ቤት አስረድቷልኝ ይሁን እንጂ ባለቤቱ ነገሮችን የተረዳችበት መንገድ ስህተት መሆኑን አይቶ ዳኞች ውድቅ አድርገው ጉዳዩን እንደገና ለእሷ እንዲያስረዱለትኝ በተተና የማጸናል ባልና ሚስት ክርክር ያዳመጡ ዳኞችም በመካከላቸው የተፈጠረውን ችግር ተወያይተው ራሳቸው እንዲፈቱ በማሳሰብ ጉዳዩን እንግዲህ በዚህ ቋሽተዋል ማለት ነው እንግዲህ ማንኛውም ሰው በተዳር ህይወት ውስጥ ሲኖር አንድ አመት ቆይ ቆይተዋል ማንኛውም ሰው በተዳር ህይወት ውስጥ ሲኖር ሴትም ሆነ ወንድ በተለይ ሴቶች ባላቸው እንዲከባከባቸው እንዲያስብላቸው ና እንዲያፈቅራቸው መቸም ማንኛውም ሰው አይጠላም ነገር ግን እንክብካቤ በዛብኝ ፍቅሩ በዛብኝ ከመጠን ያለፈው እንክብካቤ ና ፍቅሩ የመሆነውን አሳጥቶኛል ና በቃ እንደዚህ አይነት ባል አልፈልግም ስለዚህ መፍታት እፈልጋለሁ እንግዲህ ምናልባት እሷ የፈለገችው ስታጠፋ የሚቆጣት እንዲሁም ደግሞ የሆኑ ስተቶችን ስሰራ እንዲህ የሚሳደው ወይንም ደግሞ በአጠቃላይ እንደዚህ የሚል ይመስለኛል ወንድ የፈለገችው ና እሷ ግን የምትለው ምንም አይነት ስህተት በሰራ ምንም አይነት ጥፋቶችን ባደርግ የቅጣ ከማድረግ ውጭ ጭራሽ ምንም ነገር አያድርገኝም አይሰደባትም እንዲሁም አይመታትም አይቆጣትም ስለዚህ እነዚህ እነዚህ ነገሮች በሙሉ እሱን እንድትፈታው ተገዳለች ማለት ነው እሱ ግን ከማፍቀርና ከመከብካቤ ውጭ ምንም አይነት ነገር ለእሷ አይሰጣትም ስለዚህ ያፈቅራታ እንክባከባታለኝ ይንክባከባታ ለእሷ የተለየ ፍቅር ነው ያለው ስለዚህ ይሄ ደግሞ ለእሷ ምትሆነውን አሳጥቷታል ና የፍች ጥያቄ አቅርባለች በሁኔቱ የተደነገጠ ባለም ደግሞ ይሄን ነገር ውድቅ እንዲያደረጉለት ዳኞቹ ተማጽኗቸዋል ማለት ነው ይህንን ያዩ ዳኞችም ደግሞ ይህንን ያው እውነትም እሱ እንዳለው መቼም በዚህ ምክንያት የሚፈታ ሴት የለ ማንኛውም ሴት የተደራገረው እንዲያፈቅራት ትፈልጋለች እና እንዴት ይህ ይሆናል በማለት እንግዲህ ጉዳዩን እያዩለት ይገኛል ማለት ነው ነገር ግን መጨረሻ የዚህ ወንድ ነገር ምን ይሆን ይሆን የሚለው ነገር ደግሞ እጅግ አሳሳቢ ነው ና መጨረሻ ላይ የእውነት ተፋትዋለች ወይንስ በእነሱ በዳኞች ምክንያት አብሮ ይቀጥላሉ የሚለውን እናያለን በሚቀጥለው ማለት ነው ነገር ግን እስኪ ሴት ማለትም በማንኛውም ሀገር ትኖር በተለይ ኢትዮጵያ ውስጥ ወይም ደግሞ ሀበሻ ኢትዮጵያዊ ሴቶች ባላቸው ከአቅማቸው በላይ ባላቸው በላይ ስለሚያፈቅራቸው የፍች ጥያቄ ያቀረበች ሴት መቸም አትኖርም ስለዚህ ቺ የመጀመሪያ ህዝብን አስገርማለች ማለት ነው የእውነትም ያስገርማል ነገር ከምር ና እናንተስ እንዴት ነው ሀገራችሁ እጅግ ከመጠን በላይ ለማፍቀር እናንተን እጅግ ከመጠን በላይ ለመንከባከብ ሙከራ ቢያደርግ እናንተም የፍች ጥያቄ ጠይቃላችሁ ማለት ነው እሱ ራሳቸውን ጠይቅ ወደ ሌላው መረጃ አልፋለሁ እዚህ አስቀጥዬ በጣም ወደሚያሳዝነው ወይንም ደግሞ የእውነት ተደርጎ የማይታወቀው አለምን አጀብ ያሰኘ መረጃ ነው እጅግ በጣም የሚያሳዝን እና ታይቶ ተሰምቶ ብለጀሮም የሚከብድ ለማየትም የሚሰቀጥጥ መረጃ ነው እጅግ በጣም የሚያሳዝን መረጃ ነው ወንዶች እንግዲህ እንደምታውቁት ሴቶችን ቆንጆ ሴት ሲያዩ መጠጋታቸው አይቀርም እናም አንዲት ቆንጆ ሴት መኪና ውስጥ ህፃን ወንድ ልጅ ጋር ያው አስር አመት ነው በአካል እንድመየው ዛም በላይ የሆነውም ና እሱን ይዛለች እሷን ሴት ሲያዩ ወንዶች ወደ ይጠጋሉ ነገርግን ሲጠጉ መኪና ውስጥ ያገኙትና ያዩት እጅግ በጣም ለጀሮ ለመስማት የሚከብድ ላይን ለማየት የሚሰቀጠጥ ነበረ ና ያንን ህፃን ወንድ ልጅ የደፈረች የተገኘች ሴት ናትኝ እንግዲህ እሷን ለማየት ብለው ሲጠጉ ነገር ግን ያንን ጉዳይ ተዋል እነዛ ወንዶች ማለት ነው እነሱም በሁኔታው እጅግ በጣም ተደናግጠውና እጅግ በጣም ተገርመው ለተወሰነ ደቂቃ ዝም ብለ አያዙኝ ከዛ በኋላም ደግሞ እነዛ ወንዶች ይህንን መረጃ ሸን አድርገዋል ለአረብ ኒውስ ማለት ነው እና እንደምታዩት እዚ ጋ ሰው ከቧቸዋል በግራ ቀኝ መስኮት እንዳለ ህዝብ ከቧታል ማለት ነው መኪና ውስጥ ነው መኪና ቁልፍ ነው ይሄ ሁሉ ነገር የተካሄደበት በዚህ ህፃን ልጅ ማለት ነው እንደምታዩት መኪና ውስጥ ነው ማለት ነው እሷን ሸፍኛት አለው ልጁንም እና ልብስም ስለሌለው ማለት ነው ስለዚህ ይሄን ታምር ስለሆነባቸው ህጻኑን የተጎደውን ትተው አይናቸው እሷ ላይ ነው ያለ ህዝብ ማለት ነው እንደምታይቶ መስኮት እንደምታያቸው እሷ ላይ ነው አፍጠው እያዩት ያሉት ለምን ይሄ ነገር ታምርና ጀብድ ሁኖባቸዋል እነሱ መራሱ በጣም ለማመን የሚከብድ ነገር ሁኖባቸዋል ማለት ነው እና እጅግ በጣም የሚሰቀጠጠና የሚያሳዝን ነው በተለይ ደግሞ ይሄነ በሙስሊም ህብረተሰብ መፈጸሙ እጅግ በጣም አለምን አጀብ ያሰኘ ነው እንግዲህ ተደርጎ ታይቶ የማይታወቅ ነው ብለው እንግዲህ የመጀመሪያ ነገር ነው ብለው እነሱ ይህን ነገር አውግዘዋለኝ በተለይ ኮሜንታቶችን በተለይ ሂዳችሁ ብታዩ እና ብታነቡ የእውነት እጅግ በጣም አጀብ የሚያሰኝና ና በቃ ለመጀመሪያ ጊዜ ይህን ነገር የተፈጸመ ነው የሚመስለው ካሁን በፊት እንደዚህ ነገር ተሰምቶም ታይቶም የማይታወቅ ነገር ነው እና አዲስ ጀብድ ነው የሆነባቸው ለነሱ ማለት ነው እና ይሄ ነገር እጅግ በጣም የሚያሳዝን ና እንትን የሚል የሚያስቆጣ በህዝብ በማንኛውም ነገር ያልተፈቀደ ነው በእርግጥ ምናልባት ወደ ኢትዮጵያ ስንመጣ ያው ወንዶች ሴቶች ጥቅመ ያልደረሱ ሴቶችን ው ሴደፍሮና ያለን የአምስት ዓመትም የአስር ዓመትም ህፃኖችን ው ዞሮ ዞሮ ወደ ህይወታቸው ያልፋል ማለት ነው ነገር ግን ይሄ ህፃን ልጅም ው ምንም በህይወትና በመሞት መካከል ሆኖ ነው የተገኘ የተነፈሰ ነው የተገኘው በእርግጥ አልሞተም ነገር ግን መጨረሻው ምን ይሆናል የሚለው ነገር ገና የሚታወቅ ነገር የለም ይቺ ሴትም እንደዛ ብላ ያንን ነገር ከፈጸመች በኋላ ሲይዟትም ያው የቀጣፊን ባይቀላ ባይቀላ ያላለ የሚባለው እንበዋን እያፈሰሰች እንግዲህ እንደምትለው ትናገራለች ማለት ነው ነገር ግን ይሄን በአረብ ሀገር ቢፈጸምም በሙስሊም ዘንድ ይሄ ነገር ተፈጽሞ የማይታወቅ መሆኑ እንግዲህ በጣም ዓለምን አስቆጥቷል ማለት ነው እጅግ በጣም በርካታ ከሁለት ሺ ምናምን በላይ ኮሜንቶች ዛጋ አይቻለሁ ሁሉም ቢሆን እንግዲህ በጣም በፈጣሪ ዘንድ የጭራሽ አጸያፊ አስነዋሪ የሆነ የመጀመሪያ ጊዜ በሀገራቸው የተፈጸመ መሆኑንም እንግዲህ አስረድተዋል ማለት ነው እና በቃ ለእነሱ ጀብድን የሆነባቸው ይሄ ነገር በኢትዮጵያ ቢፈጸም ከዚህ በፊት ሲፈጸም ስለነበረ ያው እንደተለመደው ብሎ ከንፈር መጦ ወይም ደግሞ የሚቻለውን ያህል ለፍርድ እሱን ለማቆም ወይም ደግሞ ያችን ህጻን ልጅ መብታ የተደፈረውን ህይወቷ የተበላሸውን ያው እንግዲህ የሚቻላቸውን ያህል ያደርጋሉ ማለት ነው ነገር ግን እነዚህ ግን እሷን ለማቃጠል ነው ያሰቡ ማለት ነው እና በኢትዮጵያ ለማቃጠልም ሆነ ለመስቀልም ሆነ ማንም ዝግጅት የሚያደርግ የለም የለተወሰነ ጊዜ እስር ቤት ይወረወራሉ መጨረሻ ላይ ይፈታሉ ማለት ነው ነገር ግን እነዚህ እሷን ለማቃጠል ነው ያሰቡ በቃ እንደዚህ አይነት ታምር ተደርጎ የማይታወቅ ነው ስለዚህ ይቺ ሴት በህይወት መኖር የለባትም በቁሟ መቃጠል አለባት ነው የወሰዱት ማለት ነው ስለዚህ ይሄን እርምጃና ይሄን ሁኔታ እንዴት ታዩታላችሁ ይሄ ነገር እጅግ በጣም አሪፍ ነው ብላችሁ ታስባላችሁ እንደዚህ ስህተት የሰራ ሰው ቢቃጠል በህይወት ያለ ይቃጠል ነው ወይንስ ከስተቶቹ እንዲታረም ያው እስር ቤት ተወርውሮ ሰው መቸም ከስተቱ ይማራል አደለም ምናልባት ሰይጣን ኮ ያሳስታልኝ ሆን ብሎ ማንኛውም ሰው ሆን ብሎ መጥፎ ነገር አይፈጸምም ነገር ግን ሳይታሰብ ሰይጣን ያሳስታል እና እንግዲህ እንደዚህ ነው የሚባለው እና ይሄ ነገር እኔ ታያችሁትኝ ይቺ ሴት መቃጠል አለባት ብላችሁ ታስባላችሁ ወደ እኛ ሀገር ስንመጣ ወደ ኢትዮጵያ ስንመጣ እንግዲህ በሸሪያ ህግ የገደለ ይገደላል የቆረጠ ይቆረጣል የሚባለው ና ይቺ ሴትም በዚህ ህጻን ልጅ እንደዚህ አይነት ነገር ስለፈጸመች መቃጠል አለባት በቁሟ ተብሎ ነው የተወሰነው እና ነገር ግን አንዳንድ ኮሜንቶችን እታች እንዳየውትኝ መቃጠል አለባት ብለው የሚወሱንም አሉ እንዲሁም ደግሞ የጌታን ፍጥረት ያላህን ፍጥረት እኛ የማቃጠል መብት የለንም የሚሉም አሉ ና እንደ ስተትም ቢሰራም በዛ ላይ ልክ ያን ሰው እንደፈጸመ ለመፈጸም ደግሞ እንግዲህ በጣም ይከብዳልኝ እና ይህን እንግዲህ የእነሱ ውሳኔ ነው ምንም አድረግ አይቻለም እና ይህንን ይመስላለኝ እጅግ በጣም ያሳዝናል ለነሱ እጅግ በጣም የማይታወቅ ታይቶ ታይቶ የማይታወቅ ጀብድን የሆነባቸው በጣም አለም ህዝብ አስገርሟልኝ ማለት ነው ለዛ የነበር መረጃ ይን ይመስል ነበረ በሌላ ጠቃሚ ፕሮግራም እና መረጃ ተመልሰን እንገናኛለን ስለነበረን ቆይታ እጅክል ቢያመሰግናለው ቻው ሰላም ሁኑ